ጤና ይስጥልኝ የተከበራችሁ ተሳታፊዎች በቅድሚያ ጥሪያችንን አክብራችሁ በዚህ በአይነቱ የመጀመሪያ በሆነው ለጤና ኤክስቴንሽን ባለሙያዎች የሚሰጥ ቅይጥ ስልጠና ወይም ብለንድድ ትሬኒንግ የሙከራ ተግባራት ጥናት ውጤት ይፋ የማድረግ መድረክ ላይ ስለተገኛችሁ ከልብ ላመሰግናችሁ ወዳለሁ። በዚህ መድረክ ላይ በአካል ከእናንተ መካከል መገኘት ባለመቻሌ ይቅርታ ጠይቃለሁ። የጤና ሚኒስቴር ከ2020 እስከ 2035 የሚተገበር የጤና ኤክስቴንሽን ፕሮግራም ማሻሻያ ወይም የሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን ፍኖተ ካርታ በመቅረጽ የፕሮግራሙን ተደራሽነት እንዲሁም ጥራት ለማሻሻል በመስራት ላይ እንደሆነ ይታወቃል። ይህንን ለማሳካት ከሚሰሩት ስራዎች መካከል የጤና ኤክስቴንሽን ባለሙያዎችን አቅም መገንባት አንዱና ዋነኛው መሆኑም ይታወቃል። በዚህ መሰረት በየሁለት ዓመቱ ለጤና ኤክስቴንሽን ባለሙያዎች የማጠናከሪያ ስልጠና ይሰጣል። ሲሰጥም ለብዙ ዓመታት የቆየ እንደሆነ ይታወቃል። ከዚህ ቀደም በስራ ላይ ላሉ የጤና ኤክስቴንሽን ባለሙያዎች በገጽ ለገጽ ሲሰጥ የነበረው የማጠናከሪያ ስልጠና በቅይጥ ስልጠና ዘዴ በሙከራ ደረጃ ሲተገበር ለተወሰኑ ወራት ቆይቷል። ቅይጥ ስልጠናው የጤና ኤክስቴንሽን ባለሙያዎች አቅም ግንባታ ላይ አዲስ ምዕራፍ የሚከፍት ጅማሮ እንደሆነ እናምናለን። ይህ የቅይጥ ስልጠና ዘዴ በጤና ሚኒስቴር እና በላስት ማይል ሄልዝ ከክልል ቢሮዎች ጋር በመሆን በትብብር የሚሰራና በአይነቱ ለመጀመሪያ ጊዜ በስነ ተዋልዶ፣ በእናቶች ጤና፣ በጨቅለ ህጻናትና ህጻናት ጤና ሞጁል ላይ በአጠቃላይ በ20 ወረዳዎች በሙከራ ደረጃ ትግበራው ተጠናቋል። የቅይጥ ስልጠናው የገጽ ለገጽ ስልጠናና የዲጂታል ስልጠናን በማጣመር የሚሰጥ የስልጠና አይነት ሲሆን ከዚህ በፊት በ7 ቀን የሚሰጠውን ስልጠና ወደ 4 ቀን በመቀነስ የሚሰጥ ነው። ይህም በስልጠና ወቅት የሚወጣውን ከፍተኛ ወጪ ከመቀነሱም በላይ በሚዘጋጅበት ወቅት እንደዚሁም በሚሰጥበት ወቅት በውስጡ የሰልጣኞችን እውቀትና ችሎታ በከፍተኛ ሁኔታ ለመጨመር እንዲረዱ የሚያግዙ የስልጠና አሰጣጥ ዘዴዎችን ማለትም የቪዲዮና የስዕላዊ መረጃዎች፣ ጥያቄዎችና መልመጃዎች፣ የኬዝ ስተዲዎች፣ የቡድን ውይይቶች፣ የተግባር ልምምዶችንም በማካተት ጥራትን በጠበቀ ሁኔታ የሚሰጥ የስልጠና ዘዴ ነው። ከስልጠናው ዘዴ ባለፈም በጤና ጣቢያ የሚገኙ የጤና ኤክስቴንሽን ሱፐርቫይዘሮችን ስልጠናውን ከጤና ኤክስቴንሽን ባለሙያዎች ጋር በጋራ እንዲወስዱ በማድረግ እንደዚሁም ከስልጠናው በኋላ በመረጃ በተደገፈ መንገድ በስራቸው ያሉትን የጤና ኤክስቴንሽኖች ድጋፍ እንዲሰጡ በማድረግ የሱፐርቪዥን እና የድጋፍ ስርዓቱንም የሚያጠናክር ነው። ይህ ለምንሰጠው አገልግሎት ጥራት ትልቅ አስተዋጽኦ እንደሚኖረውም ይታመናል። የዛሬው መድረክ ዓላማ በቅይጥ ስልጠናው የተገኙ ውጤቶችን በመገምገም በቀጣይ ለጤና ኤክስቴንሽን ባለሙያዎች የሚሰጡ ስልጠናዎችን ለማሻሻል የሚረዱ ምክረ ሐሳቦች የሚቀመሩበት እንዲሆን ነው። በዚህ መሰረት በቅይጥ ስልጠናው የተገኙ ተሞክሮዎችን ወደ ሌሎች ሞጁሎች በማስፋት ይህ የስልጠና ዘዴ በስፋት በሀገራችን እንዲተገበር የጤና ሚኒስቴር ፍላጎት ነው። ስለዚህ የጤና ሚኒስቴር ከላስት ማይል ሄልዝ ከሌሎች አጋር ድርጅቶችና ከክልል ጤና ቢሮዎች ጋር በመተባበር ይህ የስልጠና ዘዴ በስፋት እንዲተገበር የሚሰራ ሲሆን የላስት ማይል ሄልዝም በዚህ የትግበራ ምዕራፍ እያደረገ ላለው ድጋፍ በዚህ አጋጣሚ እጅግ አድርጌ በጤና ሚኒስቴር ስም ላመሰግን ወዳለሁ። ስለዚህ የዚህ መድረክ ተሳታፊዎች ለዚህ ስራ መሳካት የድርሻችሁን እንድታበረክቱ እየጠየቁ ይህ መድረክ በስኬት እንዲጠናቀቅ ያለኝን ምኞት ገልጻለሁ። ከመድረኩ የሚገኙትንም ውጤቶችና ሐሳቦች ወደ ስራ ለማስገባት በጋራ የምንሰራ መሆኑን ገልጻለሁ። መልካም ጊዜ። አመሰግናለሁ።